ሻሎም ጤና ይስጥልኝ የተወደዳችሁ ቅዱሳን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን የዘላለም ህይወት ሚኒስትሪ ነው በዚህ ኢተርናል ላይፍ ሚኒስትሪ አገልግሎት ወቅታዊና ነባር የሆኑ ጉዳዮችን በእውነተኛው የእግዚአብሔር ቃል ሚዛንነት እየመዘንን ሰዎች ከጨለማው ወደሚደነቅ ብርሃን ከሞት ወደ ህይወት እንዲሻገሩ በተለይም ደግሞ ክርስቶስ ኢየሱስን በመቀበል የዘላለምን ህይወት እንዲወርሱ የእግዚአብሔርን ዘላለማዊ እቅድና አላማ የምንናገርበት መስኮት ነው ከዚህ በፊት በነበሩ ፕሮግራሞቻችን እንዳቀረብኩላችሁ ፋሲካ ሰሞን የተጀመረው የእንቁላል ጉዳይ የዶሮ ጉዳይ ወደ ሰጎን እንቁላል ተሸጋግሯል የሰጎን እንቁላል የሚል ትምህርት አዲስ ትምህርት ደግሞ ዘበነ አምጥቷል እሱን ነው በርዕሱ የዘበነ ክደት ከዶሮ እንቁላል ወደ ሰጎን እንቁላል ተሻግሯል ያልኩት እንግዲህ አርትስ ሚዲያ የሚባል ላይ ቀርቦ አስራ ሁለቱ ብልቶች የአስራ ሁለቱ ሐዋርያት ምሳሌ ከቀዩ ወጥ ውስጥ የሚወጡት ነጫጭ እንቁላሎች ሙታን ትንሣኤ ምሳሌ ነው በማለት ያልተጻፈ ማንበብ የጀመረው ዶክተር ዘበነ በላይ በላይ አንዱን ስተት በሌላ ስተት ለማስተካከል እየሞከረ ስላለ እየጎላ እየጎላና የባሰ ወደ አላስፈላጊ እንደውም እግዚአብሔርን ወደሚሳደብ ትምህርት ውስጥ እየገባ ነው ያለው በዛው ሰዓት ከተነሱት ነገሮች እንደውም አባጌዲዮን ለሚባሉ ለዘበነ ምላሽ የሰጡ የኦርቶዶክስ ቲዎሎጂካል ኮሌጅ ዲቫይን ሊተርጂ የሚል ትምህርት ወይም ደግሞ ይሄ ቴዎሎጂካል ስተዲ ኦፍ ወርሺፕ ተብሎ የሚታወቀውን ትምህርት ያስተምራሉ ስለ አምልኮ ነው የሚያስተምሩት ይሄ ቅዳሴው ላይ ያለው ጉዳይ ምናምን ሁሉ ይነካኩታል እና ምንድን ነው ያሉት ለዘበነ በእግረኛ ሚዲያ ላይ ቀርበው ከዚህ በፊት ስላቀረብኩት ቪዲዮውን መመልከት ትችላላችሁ እዛ ላይ ቀርበው ምንድን ነው የተናገሩት ለከት አለው ለሁሉ ነገር መጠን አለው ኦርቶዶክሳዊነት መጠን ነው በሚል ምላሽ ሰጥተዋል ብዙ ችግሮች ቢኖሩበትም ኢንተርቪው ነገር ግን ያልተጻፈ እንዳነበበ ዘበነ ተናግረዋል የኢትዮጵያ ኦርቶዶክስ እምነት ውስጥ ወይም ደግሞ አስተምሮ ውስጥ እንዲህ ነገር ሰምተን አይተን አናውቅም ነው ያሉት በሁለተኛ ደረጃ ልክ ያለው ጉዳይ እንደሆነ ምሳሌም ሲመሰል በልክ እንደሆነ አስቀምጠውለታል ከዛ በኋላ ዘበነ በሁለተኛ ስቴፕ ያደረገው መጽሐፈ ዶሮሆ የሚለውን ከዚህ የትንሣኤ ሰሞን ከትንሣኤ በፊት ባለው ሳምንት የሚታሰብ ህማማት የሚባል ሳምንት አለ በዛ ሰሞን የሚነበብ ግብረ ህማማት የሚባል መጽሐፍ ውስጥ ያለ ያንን መጽሐፈ ዶሮ ይዞ መጣ ሐዋርያት የጻፉት ነው እያለ ማለት ነው ከዛም በኋላ ይህም በቃ በደንብ ልቡን አላሳረፈው መሰለኝ አሁን ወደ ሰጎን ተሸጋግሯል ማለት ነው ሰጎን የሰጎን እንቁላል ወደሚል ትምህርት መንፈስ ቅዱስን በሰጎን እየመሰለ ያስተማረበት የስተት ትምህርት ለቋል ማለት ነው በፊተኛውም ቪዲዮ ላይ ይስሐቅን መስሎ በዳቦ ደግሞ ይሄንን ትሪኒቲ የምንለውን ሶስትነት ወይም ደግሞ አብ ወልድ መንፈስ ቅዱስ አንድ አምላክ ብለን የምናምነውን እምነት ጀበና ማነው ነው ይሄ ድስት የሚጣድበት የኩሽና ጉልቻ ያንን ከከበረው የእግዚአብሔር ባህሪና ማንነት ጋራ በመመሰል እግዚአብሔርን ይሄ ሰዎች ሰዎችን በሚሰርቡበት መንገድ አይሁን እንጂ ቀጥታ እግዚአብሔርን የሚሳደብ ነገር ተናግሯል አሁንም ደግሞታል ማለት ነው እንደውም በዚህ አጋጣሚ አባጌዶን ለሚባሉት ሰው ያቀረብኩት ጥያቄ ይሄስ እንዴት ይታያል እንዴት በምድጃ እግዚአብሔርን መስሎ ይናገራል ለዚስ ምላሽ አያስፈልገውም ወይ ለወይስ መርጠን ነው የምናለቅሰው እውነት ከሆነ እውነትን መደዳውን መናገር ነው ካልሆነ ሳይነካኩ ዝም ብሎ አርፎ መቀመጥ ነው መልስ የሚሰጡ ሰዎች መልስ ይሰጡበታል ስለዚህ በዛሬው ፕሮግራማችን በቪዲዮ ማሳያችሁ ወደ ሰጎን እንቁላል እንደተሸጋገረና መም አንዳንድ ጊዜ ያስቃል በእውነት እና የእንቁላል ድብድብ ነው ያደረገው የእንቁላል ድብድብ ነው ያደረገው ሳይዙን ከፍ እያደረገው አሁን ወደ ሰጎን መጣ ማለት ነው እንዴት ያሳዝናል በእውነት ጥቅስ ጠፍቶ ነው ስንት ነገር መጽሐፍ ቅዱስ ላይ ህዝብ መማር ያለበት ስንት ጉዳይ ያል አሁን ምድራችን ላይ ያለው የሃይማኖት ችግር ሰዎች ክርስቶስ ኢየሱስን ማየት ተስኗቸው በጨለማ በድቅድቅ ጨለማ በሚንደፋደፉበት ዘመን እየወጡ የሚናገሩት ነገር እንዲሁ ከድጡ ወደ ማጡ ሰዎችን የሚወስድ ነው ይህን መልእክት የምትሰሙ ኦርቶዶክስ ወገኖች ወገኖቼ በተረት ዘመናችሁን አትጨርሱም ወደ እውነተኛው የእግዚአብሔር ቃል ምሪት እንድትመጡ ክርስቶስ ጋር ሊያደርሳችሁ ወደሚችል እውነትና የእግዚአብሔር ቃል ትምህርት እንድትመጡ እንድትጨክኑ በዚህ አጋጣሚ የፍቅሬ ልነግራችሁ ወዳለሁ እነሱ ተረት አያልቅ ኢየሱስ ግን የዓለም መድኃኒት ስለ ሁላችን የሞተው የተሰቀለው ደም ያፈሰሰ ስጋ የቆረሰ ሞት እንድላ አድርጎ የተነሳ እሱ ነው መንገድ እውነት ህይወት የሆነው ጌታ እሱ ነው ከማይረባ ከማይጠቅም እንቶ ፈንቶ ከሆነ ነገር ወደ እውነተኛው የእግዚአብሔር ቃል መረዳት እንድትመጡ መጽሐፍ ቅዱስ እንድታጠኑ እንድታነቡ በዚህ አጋጣሚ ልናገር ወዳለሁኝ ወደ ቪዲዮ ልውሰዳችሁና ምን ብሎ ተናገረ የሚለውን ላሳያችሁ በቅዳሴ ማርያም ትርጓሜ ላይ የሰጎን እንቁላል እግዚአብሔር እንደሚመሰልበት መንፈስ ቅዱስ እንደሚመሰልበት እሱን ላስታውሶት ይህም እንዲገባን ያደርገናል እንዲገለጽልን ያደርጋል ሃይማኖታችንን ከፍ ያደርጋል እውቀታችን ያበለጽጋል እንጂ አይጎዳንም ድሮ መጽሐፍ ስለሌለ ነው እንደዚህ ስለሆነ ነው አይደለም መብራት ኤሌክትሪሲቲ እኮ ስለመጣ ጧፍ ማብራት እንግዲህ ለአባጌዲዮን ለሚባሉት ሰው ነው ይህንን ምላሽ እየሰጠ ያለው አይጎዳንም ነው የሚለው ይጎዳናል የሚለውን በማስረጃ ላቀረበ ሰው አይጎዳንም ብሎ የሰጎን እንቁላል ተጨማሪ ይዞ መጣ ማለት ነው ይሄ ነው እየሆነ ያሉ ግን አሁን በዚህ ውስጥ ኦርቶዶክሳውያን ምንድን ነው የምትገነዘቡት እውነት እነዘበነ የሚያስተጋቡ የሚደባደቡበት ጉዳይ ራሱ ይሄ ሌሎችም ቄሶች በዚህ ጉዳይ ላይ ምላሽ ሰጥተዋል እስከዛሬ እነገድለ ተክል ሃይማኖት ላይ ያለ ነውርስና ስናነሳ ዝም ያለ እንቁላሉና ዶሮ ላይ በጣም ተሳትፎ ሲያደርግ አይቻለሁኝ ኦኬ ይሁን እሱም ቢሆን ከተነገረ በኋላ ሰው አደብ ገዝቶ ወደ እውነተኛው የእግዚአብሔር ቃል ትምህርት አይመጣ መጽሐፍ ቅዱስ ገልጦ አያስተምርም መጽሐፍ ቅዱስ ላይ እኮ በቂ የሆነ ትምህርት አለ እና የቅዳሴ ትርጉም ብሎ ደግሞ ትርጉም ነው ቅዳሴ ራሱ አይደለም የሚለው ትርጉም ውስጥ ይገባል ትርጉም በስድስት ይተረጎማል ይልና ስድስት ያመጣላል በ ስድስት እሺ እነዚህ ሰጎን እንቁላሉ ምንድን ነው ብለ ስጠይቀው ፈለው ው በአርባ ቀን ነው ተመልከ ያን እንቁላል ሰገኖ በፍጹም ከእይተዋ ውጭ አታወጣውም የተለየች የሰገኖ ዘር ነች እዚህ ላይ የተጠቀሱበት የተለያዩ ሊኖሩ ይችላሉ የተለያየ ይችላል ሰገኖ ግን እዚጋ ጋር የተጠቀሰችው ለየት ያለች አባቶቻችን በመንፈስ ያዩዋት ሰገኖና እንቁላሏ ተጠቅሰዋል እንቁላሉን ከጣለች በኋላ ለመፈልፈል ስትዘጋጅ በፍጹም ከእሷ እይታ ውጭ አይወጣም ታየዋለች ምግብ እንኳን ልትፈልግ ብትሄድ ተባኢቱን ሰገኖ ጠርታው ያ መጥቶ እሱ ነው የሚቆመው ከእይታ ይወጣል ከእይታዋ ከወጣ ይበላሻል አይፈለፈልም ይደርቃል በአርባኛው ቀን ላይ ከውስጥ ድምፅ ያሰሟታል ያኔ ተፈለፈላቸዋለች ይወጣሉ የሰገኑ እንቀላል ታሪኩ ይሄ ነው ምሳሌው ደግሞ ልብ በሉ ያውም የሃይማኖት ምሳሌ የተመሰለበት ቤተ ክርስቲያን ላይ የሰጎን እንቁላል የሚደረግበት ሚስጥር ግልጽ የሆንላቸው አባቶች እናቶቼ እንዴት እንደሆነ ተመልከቱ የመጀመሪያው ትርጉም ላይ ሰገኖ እሷ ራሷ ያቺ ወፏ ሰገኖ የመንፈስ ቅዱስ ምሳሌ ናት ስማ በደም የእግዚአብሔር መንፈስ ቅዱስ ምሳሌ ዶሮ የእግዚአብሔር ምሳሌ ይሄ ያሳንሰዋል ወይ በፍጹም እንዴ ምን ማለታቸው ነው አትቀልዱ ከፍ ያደርገዋል እንጂ ሰገኖ የመንፈስ ቅዱስ ምሳሌ ናት ጫጩቶቹ የምእመናን ምሳሌ ነው ጫጩቶቹ እኛ በጫጩቶቹ ተመሰል እሺ ሲጀመር ሰው የፈለገውን ነገር እንደሚፈልገው አድርጎ ይተረጉማል አንድ የወንጌላዊ አስተማሪ ሰው ለጥፋቱ እንኳን እንዴት ምሳሌ እንደሚመስል ሰሞኑን ሶሻል ሚዲያ ላይ ሲናገር ሰምቸዋለኝ እና ምን አለ በቃ ከኦርቶዶክስ በታድሶ ከወጣን በኋላ አለ ይሄ ጠላው ይሄ ምግቡ ምኑ የሚያምራቸውና ውል ውል ነኝ እንደጅ የሚሉ ሰዎች አሉ አለ እና ወጥተው እንኳን ጽዋ ምናምን እያልነበር ነበር የጀመር ነው በቃ በመዳንያ ለምስ የምናርገው በማንስ የምናርገው ብለን መሰብሰብ ጀመርናል እና እንደው ከሰው መካከል የተወሰኑት ለካ ይሄ ጠላው ምኑ ምኑ ትዝ ብሏቸኋል አምሯቸዋል እና ጽዋውን በምን ና በውሃ ነው የሚደረገው እነዚህ ቁርጥ ብሎ የወጣላቸው በቃ በውሃ ነው ሲሉ እነዛኞቹ ግን አይ በጠላ ነው መሆን ያለበት የአባቶቻችን ስርዓት መጣስ የለበትም ጠላ ያስፈልገናል እንዴ ጠላ ኮ መንፈሳዊ ነው ጠላ መንፈሳዊ ነው አሉና ለገዛ ጥቅማቸው ከአሻሮ ጀመሩ አሻሮ ከመጀመሪያ ጀምሮ ጠላ ፕሮሰስ ሲደረግ አሻሮ ከወዲያ ወዲ እንደዚህ ሲታመስ ያ የሚደረገው ነገር እኮ እንደተንገላታልን እንደተንገላታልን መከራ እንደተቀበለልን እኮ እያሰብን ነዋል ጠላ ጠላ ለመጠጣት ያንን ምሳሌ ሰው ለጥፋቱ ምንም ነገር ሊመስል ይችላል ክብረ ነክ ነው መጽሐፍ ቅዱስ ላይ የተቀመጡ ምሳሌዎች አሉ እነዛን እንጠቀማለን ስለ ሰጎን ራሱ መጽሐፍ ቅዱስ የሚናገረው አሳያችኋሉ ዘበነ እንደሚለው አይደለም ሲጀመር በአይኗ ስለተመለከተችው ነው የሚፈለፈለው የሚል ራሱ ይሄ በጂኦግራፊ አሁን ይሄ የጂኦግራፊ ቻናሎች ላይ ገብታችሁ ሰርች ማድረግ ትችላላችሁ ው ኦስትሪች እንዴት አድርጋ ኢንኩቬት እንደምታደርግ እንቁላሎቿን በግልጽ ማየት ትችላላችሁ የሌለ ታሪክ ነው ሲጀመር ስለ ሰጎን ራሱ የተናገረው እያየችው ካላየችው ይበላሻ እንዴ ጥላ ልትሄድ ትችላለች ሰጎን አይሆንም ራሱ ይሄ የሚያስቀምጡት ሂስትሪ ራሱ ትክክል ያልሆነ አኩሬሲ የሌለው ነገር ነው የሚናገሩት ማንም ይናገረው ለምን በቅዳሴ በምን ቀርቶ የፈለገ ለምን አይተረጉመውም? ያ ውሸት ውሸት ነው እንደውም የተለያየ ይሄ እንቁላል ጋር የተገናኘ ይሄ ከእንስሳት ጋር የተገናኘ አሁን በሰሞኑም እንዳቀረብኩላችሁ የመሪጌታ ሚስጥሩ ምስክርነት ስትመለከቱ ጉንዳን ሳይቀር ጨፍልቀው እንቁላላት ደም አድርገው የእንስሳት ይሄ ብዙ አይነት ነገር አመድ ከቤተለም ከምን ሰብስበው እሱን በጥብጠው ነው ይሄ መተት የሚሰራ እንቁላል ማን ማን አንጠልጥላል ሲጀመር ቤተክርስቲያን ላይ ማን አንጠልጥላል ኬት የመጣ ትምህርት ነው ይሄ ጥንቆላ በግልጽ ጥንቆላ የለም እንዲህ አይነት ባህልም ካልቸርም የለም ከምን ወረስከው ይሄ ባይብል ካል የሆነ ካልቸር ልትለው አትችል ኢትዮጵያ ውስጥም ቢሆን በቤት ላይ አይሰቀልም አይደረግም እንቁላሉ ከታጣ በብረት የተሰራ ወይም በብር የተሰራ ምናም ይሰቅላሉ አለ ነው ከልት ነው ይሄ ከልት አያስፈልግ ምንም ተጨማሪ ነገር እንድናደርግ አልተጠየቅንም አልተነገረንም ሲጀመር በአዲስ ኪዳን እንደውም የለም እንዲአይነት ነገር እንዲአይነት ኮንሰብት የለም መጽሐፍ ቅዱስ ምን ይላል ስለ ሰጎን ዘበነ የሚለውን ነው የሚለው ወይስ ምንድን ነው የሚለው ቃሉ ምን ይላል መጽሐፈ ምዕራፍ 39ጠኝ ናውጡ መጽሐፈ ምዕራፍ ላይ ምን ይላል ስለ ሰጎን ከቁጥር 13 ጀምሮ ምዕራፍ 13 ጀምሮ የሰጎን ክንፍ በደስታ ይንቀሳቀሳል ነገር ግን ክንፍና ላባው ጭምተኛ ነውን ጥያቄ እንቁላሏን በመሬት ላይ ትተዋለች ዘበን እንደሚለው አይደለም የሚለው መጽሐፍ ቅዱስ ሌላ ሲጀመር ሰው አንድ ጊዜ ይሄ በተለይም ቲዎሎጂ መጽሐፍ ቅዱሳዊ ትምህርቶችን አጠናው አስተምራለው የሚል ሰው መነሻ የሚያደርገው ባይብልን ነው ከእግዚአብሔር ቃል እውነት ጋር የማይስማማ ምንም አይነት ኮንሰፕት ቢመጣ አይቀበልም ይስማ ሚዛኑ መጽሐፍ ቅዱስ ነው መሆን ያለበት መጽሐፍ ቅዱስ ደግሞ ስለ ሰጎን ምን ይለናል እንቁሏሏን በመሬ ላይ ትተዋለች በአፈርም ውስጥ ታሞቀዋለች እግር ይሰብረው ዘንድ የምድረ በዳም አውሬ ረግጠው ዘንድ ትረሳለች አሁን ለመንፈስ ቅዱስ ምሳሌ ሆነ በምንም ታምራ ሆነ ትረሳዋለች ነው ትረሰዋለች እንዳልሆኑ በልጆቿ ትጨክናለች መንፈስ ቅዱስን እዚህ ጋር አንጥሰ ስትመስል እኒን ነገሮች እነዚህን ነጌቲቭ ነጌቲቭ ባህርያት ለመንፈስ ቅዱስ እየመሰልክ ነው ማስተዋል ይጠይቃል አሁንም እኔ እንዲህ ባለ መንገድ ለሚሄዱ በየትኛውም የሃይማኖት ድርጅት ውስጥ ቆሞ ለሚናገሩ ሰዎች አደብ ግዙ ነው አደብ ግዙ አንዱ ጥቂቱ ክደት ሌላ ጠብደል ክደት ነው እያመጣ ያለው አንዱ ስተት ሌላ ስተት ነው እያመጣ ያለው ካልሆነ ያንን ነገር መተውና ይቅርታ ጠይቆ ወደ ሌላ ነገር ሌላ ክደት አለ ሌላ የምትቀጥለው ነገር ስላ ወደ ሌላው ነገር ቢያንስ እንዴ እግር ይሰብረው ዘንድ የምድረ በዳም ረግጠው የረግጠው ዘንድ ትረሳለች ቃሉ ነው የሚለው እናንተ ኬት እንዳመጣችሁ እቺን ሰጎን ምናለሱ አባቶች በመንፈስ ያዩ አትናዳ በመንፈስ ምትታይ ሰጎን እኛ አይተንም ሰምተን ማናቅም ዘበነ አይተንም ሰምተን አናቅም አራዊት እና በአይን ነው የሚታዩት በመንፈስ አይደለም ፊዚካል አለም ላይ ያሉ ናቸው ይታያሉ ወደሆነ ፓርክ ስትሄድ ሰጎን አንዱ ሰጎን እስከ መቶ ፓውንድ ድረስ እንደሚመዝን በጣም በጣም ረጅም ነው አንገቱ አንገቱ ረጅም ስለሆነ ው ማነበውን ስም አውቀ ምን እንደሚል የእርሷ እንዳልሆኑ በልጆቿ ትጨክናለች ቁጥር 16 ናየው ትጨክናለች በከንቱም ብትሰራ አትፈራ እግዚአብሔር ጥበብን ከእርሷ ከልክሎአልና በጣም ይገርም ነው በጣም ነው ፍየሎ ወዲያ ዘበነ ምንም ከእግዚአብሔር ቃል ሌላው የሚናገረው ነገር ሁሉ አይሆንም በቃ ምንም ንስሐ መግባት ወደ ጌታ መጥቶ ከመንፈስ ቅዱስ ጋር ህብረት አድርጎ ድኖ ንጹሁን የእግዚአብሔርን ቃል ማገልገል ይሻላል ንስሐ ግባ ዘበነ ጌታን ተቀበል ግልጽ መልት ነው የምናገረው አይጣጣም ምንም ከእግዚአብሔር ቃል ጋር አብሮ የሚሄድ ነገር አይደለም እየሰራ ያለው ምንም ወደ ላይ ከፍ ከፍ ስትል በፈረስና በፈረሰኛው ትሳለቃለች ሰጎን አንገቷ እዛ ስላለ ትሳለቃለ ለፈረስ ጉልበቱን ሰተዋል ተተዋልን አንገቱን እስጋማ አልብሰዋልን ይለዋል ተመልከቱ አሁን እነዚህን ቃላት ስትመ የራሱ አውድ አለው የራሱ ፍቺ አለው መጽፈ ኢዮብን ስታጠኑ የኢዮብ ጓደኞች የተናገሩት አለ እሱ የተናገረው አለ ራሱ እግዚአብሔር የተናገረው አለ እና በጣም አስገራሚ የሆነ መጽሐፍ ነው ስለ ኦስትሪች እሱ እንዳለው ሰገ ነው ወይም ደግሞ ሰጎን እንዲህ አይነት ተፈጥሮ ነው ያላት አሁን ይሄ ምሳሌ ከመንፈስ ቅዱስ ጋር ይሄዳል የሰጎን ባህሪ ከመንፈስ ቅዱስ ጋር ይሄዳል አሁን መንፈስ ቅዱስ በማቴዎስ ወንጌል ምዕራፍ ሶስት ላይ በርግብ አምሳል ወረደ በቃ እግዚአብሔር ራሱ የፈቀደው ዶቭ የምንላት ርግብ የመንፈስ ቅዱስ ምሳሌ ይሆናል አበቃ ሰው ምሳሌ እንኳን ከፈለገ ምንድነው የሚመስል በቃ ርግብን ነው መመሰል ያለ የዋህነቷን መናገር ይችላል ለማዳነቷን መናገር ይችላል ይሄ ግን እግዚአብሔር መስደ ነው ሰጎንን አምጥቶ ምክንያቱም የእግዚአብሔር ቃል ላይ በኔጌቲቭ መልኩ ነው የተብራራው በቃ ይሄ ነው ሌሎች ጥቅሶችን ተመልከቱ የሰጎንን ጭካኔ ሰቆቃ ኤርሚያስ ምዕራፍ አራት ቁጥር ሶስት ላይ እናነበዋለን እስቲ ላውጣላችሁ ሰቆቃ ኤርሚያስ ምዕራፍ አራት ቁጥር ሶስት ቀበሮዎቹ እንኳን ጡቶቻቸውን ገልጠው ግልገሎቻቸውን አጠቡ የወገኔ ልጅ ግን እንደ ሰጎን ጨካኝ ሆነች ይላል ጭካኔ ቅድምን ባነበብኩት ላይ ያንን ያሳያል በነገራችን ላይ ልክ እንደ አራዊት አይነት ፊቷንም ስታዩ አሳያችኋለሁ ጥቂት ቪዲዮ አለኝ እና ይሄ ከምድር ላይ የጠፉ እንስሳት አሉ እነሱን ትመስላለች ስትመለከቷት እና ሀይለኛ ስትበሳጭ በተለይ በጣም ጨካኝ ናት እንደ ሰጎን ጨካኝ ይላል ሚኪያስ ላይ ደግሞ ያለው ላሳያችሁ ትንቢተ ሚኪያስ ምራፋን ቁጥር ስምንት ስለዚህ ነገር ዋይ ብላ ታለቅሳለች ባዶ እግሯንና ራቁቷን ሆና ትሄዳለች እንደ ቀበሮ ታለቅሳለች እንደ ሰጎንም ዋይ ትላለች አሁን ሞስት ኦፍ ታይም ባይብል ላይ የምታገኟቸው የሰጎን ባህርያትን ኔጌቲቭሊ ነው የተብራሩት ማለት ነው ይሄንን አምጥተ ለመንፈስ ቅዱስ አትመስሎ አትመስሎ ኦኬ እንደሱ ከሆነ መጽሐፍ ቅዱስ ላይ በአንበሳ በአንበሳ ጌታ ተመስሏል አይደል ዮሐንስ በራእዩ የተመለከተው አለ እንደዚሁም ደግሞ የተጻፉ ትንቢታዊ ክፍሎች አሉ ከዛ ጋር አብረው የሚተያዩ መጽሐፍ ቅዱስ በተናገረበት አውድ እንናገራለን አንበሳ ካል አንበሳ እንላ እንደ አንበሳ ብለን እንናገራለን ለምን መጽሐፍ ቅዱስ በመንፈስ ቅዱስ ምሪት የተጻፈ ስለሆነ ለእግዚአብሔር መለኮታዊ ማንነት ማይቆረቁር ነገር መንፈስ ቅዱስ በተናገረበት አግባብና ሂደት እንናገራለን ያ ካልሆነ ለእግዚአብሔር ማይመጥን ከሆነ መጽሐፍ ቅዱስ ላይ ከሌለ ግን እንተ ያስገደደን የለማ በ የለም ኢሳያስ 43 13ንም ጨምራችሁ ተመልከቱ ስለዚህ ይሄ ሌላው ስህተት ነው ማለት ሰው የዶሮውን እንቁላል ሲያስጥሉት ወደ ሰጎን ሄዳል ቶ እንጂ ሰጎንን ስትመለከቱ አሁን እዚህ ላይ በጣም ትልቅ ነው ወንዱ ነው ከኋላ የምትመለከቱት ይሄ ነጭና ጥቁር ያለው ወንዱ ሰጎን ነው ሴቷ ደግሞ ከፊት ያያችኋት ናት እና ትታው ልትሄድ ትችላለች አሁን ይሄ እሱ እንደሚለው እንቁላሉን ካላየችው ይበላሻል ሪዝ ነው ወይ ሳይስ እንኳን ማ ልክ እንደ ዶሮ እንደዚህ ታቅፋ ኢንኩቤት ሲደረግ መጀመሪያ እሷ ከዛ ማየት አይደለም ይሄ መታቀፍ ነው በቃ መታቀፍ ነው መታቀፍ ያው እልም አሁን እንግዲህ ሰው ለሚናገረው ነገር እንደው ብዙ ነገር ሰርች ማድረግ አለበት ባልና ሚስት አየር እየወሰዱ ነው እንቁላሉን አስቀምጠው ወንዱ ሰጎንና ሴቷ ሰጎን ወ ሳይንስ የሚያረጋግጠው ይሄ ነው መጽሐፍ ቅዱስ የሚናገረው ይህንን ነው ስለዚህ ወደ እውነተኛው የእግዚአብሔር ቃል መምጣት ያስፈልጋል ተረት ተዉ ለማንም አይበጅም እግዚአብሔር በተናገረበት አግባብ ነገሮችን መናገር መጽሐፍ ቅዱስ ያለንን ማለት አስፈላጊ ነው ኦኬ ስለዚህ ይህንን እየሰማችሁ የምትታለሉ ወንድሞችና እህቶች አሁንም ጌታን ማያሳዩ ኢየሱስ ክርስቶስን የማያሳዩ ትምህርቶችን ከህይወታችሁ ከጆሮችሁ አጥፉ ልትሰሙት ልትመሩበት የሚገባው የእግዚአብሔር ቃል መንፈስ ቅዱስ ህይወት ነው መንፈስ ቅዱስ እግዚአብሔር ነው መንፈስ ቅዱስ ክርስቶስ ካረገ በኋላ ቤተክርስቲያንን አሁንም እየመራ ያለ እስከ ክርስቶስ ምጻድ ድረስ ቤተክርስቲያንን የሚመራ የእውነት መንፈስ የጽድቅ መንፈስ እግዚአብሔርን የመፍራት መንፈስ የክብር መንፈስ የኢየሱስ መንፈስ እየተባለ የተጠራ አምላክ ነው ሃሌሉያ ክብር ለመንፈስ ቅዱስ ይሁን መንፈስ ቅዱስ ይጠብቀናል ይጠነቀቅልናል ማለት መልካም ነው ይሄ እግዚአብሔር ቃል የሚለው ስለሆነ ጸያፍ በሆነ መንገድ ግን የእግዚአብሔርን ክብር በሚነካ መንገድ መናገር ግን ኃጢአት ነው ለሰዎችም እንዲህ ብሎ መናገር ሌላ ደብል ስተትም ነው ስለዚህ ኢየሱስን የተቀበሉ በመንፈስ ቅዱስ ይሞላሉ ጫጩ ታሆኑ ክርስቲያን ይሆናሉ የእግዚአብሔር ልጆች ይሆናሉ ለተቀበሉት ሁሉ በስሙ ለሚያምኑ ለነርሱ የእግዚአብሔር ልጆች የሆኑ ሰው ስልጣን ሰጣቸው እነሱ ከእግዚአብሔር ተወለዱ እንጂ ከስጋና ከደም ፍቃድ ወይም ከወንድ ፈቃድ አልተወለዱም የመንፈስ ቅዱስ ማደሪያ ነው የሚሆኑት ይሄ ነው የተገለጠው የአዲስ ኪዳን እውነት ይሄ ነው ስለዚህ የመንፈስ ቅዱስ ምን ይሆናሉ ማደሪያ መቅደሶች ይሆናሉ ማለት እናንተ የእግዚአብሔር ቤተ መቅደሶች እንደሆናችሁ አታውቁም ስለዚህ በእኛ ህይወት ውስጥ የሚሰራ መጀመሪያ የእግዚአብሔር ልጅ ኢየሱስን ስንቀበል ከዛ በኋላ ነው መንፈስ ቅዱስ በአንተ ህይወት ውስጥ ኦፊሻሊ ስራ የሚሰራ መንፈስ ቅዱስን በተለያየ አይነት መንገድ የተወች ቤተ እምነት ናት ከዚህ በፊት ተናግሬ ያሉ ዛሬም ባስታውሰው ደስ ይለኛል ዘበና ያገለግልበት የነበረ ጎላ ሚካኤል ተብሎ የሚጠራው ቦታ መጀመሪያ ሆሊ ጎስት መንፈስ ቅዱስ የመንፈስ ቅዱስ ቤተክርስቲያን ተብሎ ይጠራ ነበር ከብዙ ጊዜ በፊት አሁን ደግሞ ሚካኤል ጎላ ሚካኤል ተብሎ ይጠራ ለምንድን ነው ጎላ ሚካኤል ተብሎ የተጠራው በትሉ ታሪኩ ስለት አልሰማ አለ መንፈስ ቅዱስ ጸሎት አልሰማ አለዚህ ቦታ በቃ ታቦቱ ገንዘብ እያመጣ ስላልሆነ የሚካኤልን ብናመጣ ይሻላል ተባብሎ ቄሶቹ ከዚህ ከድግምት ጋር የተያያዘ ብዙ ስራ አለ የሚመርጡት ጽላት አለ ይሄ ወይላሆ ከሚባል እንጨት የሚሰራ በደም ምሳሃበ ነዋይ ህዝብ አግዝ የሚባል ድግምት አለ ህዝብ የሚሰበስብ እና ይሄ ምሳሃበ ነዋይ ማለት ነዋይ የሚሰበስብ እሱ ተደግሞ ከዛ በኋላ ሚካኤል ብለው አስገቡ ጎላ ማለት ከመንፈስ ቅዱስ ይልቅ ሚካኤል ጎልቶ ወጣ ብለው ጎላ ሚካኤል ብለው ጠሩት መንፈስ ቅዱስ አሁን ጨርሶ አይታወቅም አይጠራ በአመት አንድ ጊዜ ነው ባለ ሀምሳ የሚባል ነገር እንትን ብለው በአል አክብረው የሆነ የሚቀልዱት እንጂ የመንፈስ ቅዱስን ስራ የመንፈስ ቅዱስ የጸጋ ስጦታ በኦርቶዶክስ ይጀምር አይታወቅም የማያውቁትን አምላክ ነው አሁንም ከሰጎን ጋር እያገናኙ ያሉት ማለት ነው አይሆን ታሪኩ ይሄ ከመንፈስ ቅዱስ ይልቅ ጎልቶ የሚወጣ ሚካኤል የለም እሱ ያልሰማውን ጸሎት ሚካኤል አይሰማህም እሱ ያልሰማሽን የመንፈስ ቅዱስ ያልሰማሽን ጸሎትና ስለት ሚካኤል አይሰማሽም ይሄ ነው ርኩሰት ምድራችንን የተጠናወተ እርኩሰት ይሄ ከዚህ ውስጥ ውጡ ንስሐ ግቡ ጌታን ተቀበሉ የዘላለምን ህይወት አላችሁ ከተረተረትና የአሮጊቶችን ሴቶች ጨዋታ ከሚመስል ጉድ ራሳችሁን አውጡ ይሄ ነው የዛሬ መልክቴ ጨርሻ ያለውን የጌታ ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ ሻሎ